አጠገቡ ስለተቀመጡ ነው ጥያቄ የሚያብዙ። እኛ እኮ እንደሱ እንሆን አለ ጠቃለ አንዳንድ ጠጋ ያሉ የሚመስላቸው ሰዎች አሉ ቸርች አጠገብ። ከዛ የሆነ ሰው የሆነ ነገር ሲያደርግ እነዛን ሰዎች ያኮርፋል፣ ተቆጡ። ይሄ የሰው ባህሪ ነው፣ የተማሪዎቹ ባህሪ። ከዛ በኋላስ ትምህርቱ ይሄ ነው። እኔ የማነሳው አንዱ ነጥብ ይሄ ነው። ወደ እርሱ ጠርቶ እንዲህ አላቸው፣ የአሕዛብ አለቆች ተብለው የምትሰሙት እንዲገዟችሁ ታላላቆችን በላያችሁ እንዲሰለጥኑ ታውቃላችሁ። በእናንተስ እንዲህ አይደለም፣ ነገር ግን ማንም ከእናንተ ታላቅ ሊሆን የሚወድ የእናንተ ምን ይሁን? እስቲ አገልጋይ በል ደቀ መዝሙርነት ከሁሉ ታናሽ በመሆን ሌላውን ዝቅ ብሎ ማገልገል ቦታ አይደለም፣ ፖዚሽን። ይሄ እንደሚያጣላን ታውቃላችሁ። በኢየሱስ አገልግሎት ውስጥ ሰርክል ያለው ሃይራርኪ አይደለም ያለው፣ ሰርክል ነው። እናንተ ወንድማማች ናችሁ። ስትተሳሰቡ እንደ ወንድማማች ተሳሰቡ፣ አንዱ ሌላውን ያገልግል። ይሄ ትምህርት እንደመጠበጠ ሄዳችሁ ፊልጵስዩስ ምዕራፍ 2 ስታነቡ ታገኛላችሁ። ጳውሎስ በመሰረታት ቤተክርስቲያን ውስጥ የነበረው ብጥብጥ በሁለት ሴቶች ምክንያት የተነሳ ነው። ስለዚህ ጳውሎስ ምን አለ? በክርስቶስ የነበረው የሐሳብ እናንተም ጋር እሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባው ነገር አልቆጠረም። ራሱን ባዶ አደረገ። እንደ ሰው በምስሉ ተገኝቶ የባሕርያን መልክ ይዞ እስከ መስቀል ሞት ድረስ። እኔ ያስተማርኳችሁ እኮ የኢየሱስ ይሄ ነው፣ የነገርኳችሁ ኢየሱስ ይሄ ነው። ደቀ መዝሙር መገለጫው ምንድን ነው ካልን ከሁሉ ታናሽ የምናተኩረው አንድ መጽሐፍ ላይ ነው። ረጅም ምዕራፎች ቢኖሩትም ሐሳቡን ሰብስቤ በጥቂት ሐሳቦች ለመናገር ነው የምሞክረው። ሁላችን እንደምናቅ መጽሐፍ ቅዱስ ውስጥ አራት ወንጌሎች አሉ። እነዚህ አራት ወንጌሎች አንድ ማንነት ላይ ነው የሚያጠነጥኑት፣ የሚያተኩሩት። አራቱም ሰዎች ከተለያየ አቅጣጫ ያንን ማንነት የተመለከቱበትን ነገር ነው የጻፉልን ወይም መንፈስ ቅዱስ እንዲጽፉ ያደረጋቸው። ሁላችሁ እንደምታውቁት መጽሐፍ ቅዱስን ያነበባችሁ የማቴዎስን ወንጌል ስናነብ ማቴዎስ ኢየሱስን ያየበት እይታ አለ፣ ወይም ኢየሱስ የገባው ኢየሱስን የተረዳበት መንገድ አለ፣ መንፈስ ቅዱስ ኢየሱስን የገለጠለት መንገድ አለ። ለሚጽፍላቸውም ሰዎች ደግሞ ይሄንን ማንነት ነው የሚያስተዋውቃቸው የሚነግራቸው። ስለዚህ ማንነት ነው ገብቷቸው ተረድተው እንዲከተሉ ማለት ነው። ስለዚህ ማቴዎስ ሲያየው ኢየሱስን እንደ ንጉሥ ስላየው ንጉሡ ኢየሱስ እና ተከታዮቹ የሚከተሉት ንጉሥ እንደሆነ እንዲገባቸው፣ መንግሥት እንዳለው እንዲያውቁ ሰፊ ማብራሪያ በጣም መንግሥተ ሰማያት የመንግሥት ቃል የሚሉ እዛ መጽሐፍ ውስጥ ብዙ አሉ ወንጌል ውስጥ። ሁለተኛው የማርቆስ ወንጌል ነው ዛሬ እኔና እናንተ የምንመለከተው ማለት ነው። በበረራ ለማየት እንሞክራለን። ማርቆስ ጌታ ኢየሱስ ክርስቶስን ሲያይ ያየበት መንገድ አለ፣ የተረዳበት መንገድ አለ። ስለዚህ ማርቆስ ኢየሱስን የተረዳበትን መንገድ ለአዳማጮቹ የሚላቸው ነገር አለ፣ እሱን እነካካለሁኝ። ሶስተኛው የተነሳው የሉቃስ ወንጌል ነው። ሉቃስ ኢየሱስን ሲያየው ያየበት ሁኔታ አለ። የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷል እንደሚል ጌታ ኢየሱስ ክርስቶስን እንደ ሰው ልጅ የሰው ልጅ ነው ልክ እኔና እናንተ እንደሆን ነው ኢየሱስ እኔና እናንተ እንደምንራመደው ይራመዳል፣ እንደምናስበው ያስባል፣ እንደሚደክመን ይደክመዋል፣ እንደምንራብ ይራባል። ኢየሱስ ክርስቶስ ግን የመጣበት ዓላማ ይሄ ነው ብሎ የእግዚአብሔርን ሐሳብና ፈቃድ እንዲረዱ። ከዛ የመጨረሻው ዮሐንስ እንደሆነ ሁላችን እናውቃለን። ዮሐንስ ደግሞ ኢየሱስ ንጉሥ ብቻ አይደለም፣ ኢየሱስ አገልጋይ ብቻ አይደለም፣ ኢየሱስ የእግዚአብሔር ልጅ ብቻ አይደለም። በመጀመሪያ ቃል ነበር፣ ያ ቃል በእግዚአብሔር ዘንድ ነበር፣ ያ ቃል ደግሞ እግዚአብሔር ነበር ይላቸዋል። ኢየሱስ ሰው ብቻ አይደለም መለኮትም ነው ይላቸዋል። ስለዚህ ዮሐንስን ወንጌል ስታነቡ ክርክሮች አሉ። ይከተሉት የነበሩ ሰዎችና የሃይማኖት ሰዎች ጌታ ኢየሱስ ክርስቶስን ያሰቃዩት ዓለማውያን አይደሉም፣ ወይም በእኛ ቋንቋ ይሄኛው ቋንቋ የኛ ስለሆነ ማለት ነው፣ ያሳደዱት ያሰቃዩት አገረ ገዢዎች አይደሉም። ቤተ መቅደስ ውስጥ የነበሩ መጽሐፍ የሚያገላብጡ የሃይማኖት መሪነን የሚሉ ሰዎች ናቸው ለኢየሱስ ቦታ የነሱት፣ ያልገባቸውና ያልተረዱት። ስለዚህ ዮሐንስ ይከራከራቸዋል። ክርክሩ ምንድን ነው? የመጣው መለኮት ነው፣ መሲህ ነው
እግዚአብሔር ነው ለታቁት ለትረዱት ይገባል ይያለ ተከራክሯቸዋል። ኢየሱስ በዚህ መጽሐፍ ያደረገው በጣም ብዙ ነገር አለ ግን የእግዚአብሔር ልጅ እንደሆነ አውቃችሁ በስሙ ማምናችሁ የዘላለም ህይወት እንዲኖራችሁ ነው ይሄ ተጻፈው ይላችኋል። እሺ እኔ ወደ ዛሬው ወደ ራሴ ሐሳብ ስመጣ የክርስቶስ ደቀ መዛሙርት የሆኑ ሰዎች መገለጫቸው ምንድነው? እኛ የጌታ ተከታዮች ነን። አሁን ሩቅ አናረገውም እናመጣና እኛ አገር ጋር ከኛ ህይወት ጋር እናየዋለን። የጌታ የኢየሱስ ክርስቶስ ደቀ መዝሙር ተከታይ ማለት ነው። ትርጉም ሰጥና በዛ ትርጉም ሐሳብ ነው እኔ የምሄደው። ምንድነው ደቀ መዝሙር? ከመምህሩ የሚማር ተማሪ ነው። ደቀ መዝሙር ከመምህሩን የሚከተል ተከታይ ነው። ሶስት ሐሳብ ነው ማነሳው። ደቀ መዝሙር መምህሩን የሚታዘዝ ታዛዥ ነው። ሶስት ነገሮች እነዚህ ናቸው። የሚማር ተማሪ ነው። በደቀ መዝሙር ትምህርት በየቤተ ክርስቲያኑ እንደሚደረገው እኔም ጋር እናንተም ጋር ሌሎችም ጋር እንደሚደረገው የደቀ መዝሙር ትምህርት በሰርተፊኬት የሚጠናቀቅ አይደለም። የደቀ መዝሙር ትምህርት ሰዎች ከተጠመቁ በኋላ ተከታታይ ትምህርት ተሰጥቷቸው ፎቶግራፍ ተለጥፎላቸው በቃ ጨርሰሃል የሚባሉት አይደለም። የህይወት ዘመን ዘይቤ ነው። በህይወታችን ዘመን ሁሉ በዚህ ትርጉም የኢየሱስ ተማሪዎች ነን። በክርስትና ግራጁዌሽን የለም። በሌላ ትምህርት ቤት ሊኖር ይችላል። ያው ስለምናቅ ዶክትሬት እንወስዳለን፣ ድግሪ እንወስዳለን፣ ማስተርስ እንወስዳለን። የመጽሐፍ ቅዱስም ትምህርት ተምረን ማለት ነው። በደቀ መዝሙር ኢየሱስን በመከተል ህይወት ውስጥ ግን አጠናቅቄዋለሁ፣ ኢየሱስ ገብቶኛል፣ ማስረዳት እችላለሁ፣ በቃ ከዚህ በኋላ ስለ ኢየሱስ ማወቅ አያስፈልገኝም የምንልበት የህይወት ደረጃ የለም። ኢየሱስ ከመታወቅ የሚያልፍ አምላክ ነው። ስለዚህ መረዳት፣ መገለጥ በየህይወታችን ምዕራፍ ውስጥ ስለሚገለጥ ከመምህሩ ሁሌ ነው የምንማረው። ከኢየሱስ ሁሌ ነው አሁንም ነገም ከሰዓት በኋላ በየደቂቃው በተጠጋነው ቁጥር ኢየሱስን እንማረዋለን። ሃሌሉያ! ኢየሱስ ይገለጥልናል። እማላቅህ ነኝ ለካ፣ አልገባሃኝም ለካ፣ ገና አልተረዳሁም እንላለን። አስገራሚ ጌታ ነው። አስደናቂ ጌታ ነው። በተጠጋነው ቁጥር ህይወታችንን የሚቀይር ጌታ ነው። ስለዚህ ተማሪ ነን። መቼም ተማሪ ነን። 100 ዓመት እንኑር ከጌታ ጋር ተማሪ ነን። ወይም ሁለተኛውንም ሐሳብ መቼም ዘመን እንኑር ተከታይ ነን እንጂ አስከታይ አይደለንም። እኛ ማለት ምን ማለት ነው? አንዳንድ ጊዜ ሳይገባን ወይም ሳናቀው ሳንረዳ ልንቀድመው እንፈልጋለን። በቃ አንተ ማለት ይሄ ነህ፣ ገብቶኛል፣ ስለዚህ አሁን ይሄን ሐሳብ ነው መከተል ያለብህ እና ኢየሱስ እንዲከተለን እንፈልጋለን። ያስከትለናል እንጂ አንከተለው። ሌላው ደቀ መዝሙር የሚታዘዝ ነው፣ ታዛዥ ነው። የገባው ነገር አለ፣ የተረዳው ነገር አለ። እነዚህን ጠጋ ብዬ ለመነካካት ሞክራለሁ። ምን ማለት ነው? በአጭር ቃል ሐሳቤ እነዚህ ናቸው። አንዴ ላንብብላችሁ። ደቀ መዝሙር የክርስቶስ ማንነት በትክክል የተገነዘበ ሰው ነው። ጥቅሶች እያወጣ አነባለሁ። ሌላው ክርስቶስን የሚያገለግል ነው። እንግዲህ እንደማንጣላ ተስፋ አድርጌ ደቀ መዝሙር ክርስቶስን ሲከተል መከራ ለመቀበል የቆረጠ ነው። አንጣላ ምለው በዚህ ነው። ምክንያቱም እኛ የመከራ ማቆሚያ መርፌ የለንም፣ ቸርች ውስጥ ሊኖረንም አይችልም። ይሄ ወንጌል በራሱ መዘዝ የሚያመጣ ነው፣ በራሱ ዋጋ የሚያስከፍል ነው። መከራ የሚባለው ነገር የሚቆመው ይሄን መጽሐፍ የጣለለት ብቻ ነው። በዚህ መጽሐፍ እውነት ምንኖር ከሆነ ግን መከራ አለ። ይሄ ወደን የምንገባበት ነው። ለዚህ ነው ደቀ መዝሙር ብለን ስንል ተከታይ ነው፣ ደቀ መዝሙር ተማሪ ነው፣ ደቀ መዝሙር ታዛዥ ነው ካልን የክርስቶስ መጀመሪያ ማንነት ማርቆስ ወንጌሉን ሲጽፍ ሰዎቹ መከራ ውስጥ ነበሩ፣ ችግር ውስጥ ነበሩ። ይሄ ነገር ይሄ እምነት ይሄንን የሚያስከትል ከሆነ እንዴት ነው የምንቀጥለው ሲሉ፣ አይደለም
ራሱ አስተማሪያችሁ የኖረው ኑሮ ይሄ ነው። ተከተሉኝ ያላችሁ ጌታ ሲጀምረው መንገዱ ይሄው ነው። አይለወጥም። ይሄ በስብከት አይለወጥም። በግሳጤ አይለወጥም። የሆነ ቴክኒክና ታክቲክ በማድረግ አይለወጥም። በምንም መንገድ ወንጌል እውነት ነው፣ ሕያው ነው። ስለዚህ ክርስቶስ እከተላለሁ ደቀ መዝሙር ነኝ ካልን መከራ ለመቀበል የቆረጠ ሰው የወሰነ ሰው መሆናል። ወደዚህ ወስን ነው የምንመጣው። እሺ ነካካቸዋለሁ ማለት ነው። መስቀል ተሸካሚ ነው ራሱ ጌታ ኢየሱስ ክርስቶስ የተናገረው ስለሆነ ማለት ነው። ሌላው በእግዚአብሔር ሥራ ውስጥ ባለቤት በሆነው በእግዚአብሔር ፊት የሚታመን ነው። ታምኖ ነው የሚኖረው። ይሄ ሕይወት መታመን ይጠይቃል። ለምንድን ነው መታመን የሚጠይቀው? እነዚህ አሁን የምንላቸው ችግሮች ሲፈጠሩም መራብ ሊሆን ይችላል፣ መጠማት ሊሆን ይችላል፣ መሰደድ ሊሆን ይችላል፣ ማጣት ሊሆን ይችላል፣ መታመም ሊሆን ይችላል፣ ያላቅ ማት ነገሮች ሊሆኑ ይችላሉ። ሲሆን ግን ቅድም እንደምንጸልያቸው እግዚአብሔር ይረዳኛል፣ እግዚአብሔር ይችላል፣ እግዚአብሔር ያቆመኛል፣ ኃይሌ ነው፣ ጉልበቴ ነው፣ ብርታቴ ነው እያልን እንድንቀጥል መታመን ይጠይቃል። ሌላው ማነባቸው ጥቅሶች ውስጥ እነዚህ ስለሆኑ ያሉት ማለት ነው። በጌታ ትምህርት መሰረት ደቀ መዝሙር ዘመኑን ምልክቶቹን በማስተዋል እያየ የሚመላለስ ነው። ማለት ምን ማለት ነው? አሁን እኛ ደንበኝነታችን ቨርቹዋል እየሆነ ስለመጣ ማለት ነው። እኛ መጽሐፍ ቅዱሱን ማንበብ እንተውና ስለ መጨረሻው ዘመን ኢንፎርሜሽን የሚነግሩን እነ ዩቲዩብ፣ ፌስቡክ መጠቀም የለብንም እያልኩኝ አይደለም፣ ጠቃሚዎች ናቸው። ግን ብዙዎቻችን መጽሐፍ ቅዱስን ከምናነብ ይልቅ ሌሎች ምን አሉ የሚለው ነገር ልክ እንደ መጣድ ተጥደን እንድንውል አድርገው። ስለዚህ ማርቆስ የሚያነሳቸውን ሀሳቦች አነሳቸዋለሁ። ብዙ ዙሪያ ጥቂቶቹን ነው ማነሳ። ስለዚህ ደቀ መዝሙር በእግዚአብሔር ቃል ዘመኑን የሚመለከት የሚያይ መነጽሩ መጽሐፍ ቅዱስ የሆነ ማለት ነው ባጭር ቃል መጽሐፉ እንዲህ ብሏል ይሄ ነው ብሎ የሚጓዝ ነው ደቀ መዝሙር። የመጨረሻው ደቀ መዝሙር ክርስቶስ የሰጠውን ተልዕኮ በትጋት የሚፈጽም እነዚህ መገለጫ አይነቶች ናቸው። እሺ የመጀመሪያው ደቀ መዝሙር ብለን ስንል ተርጉም ያለው ተማሪ ነው ብያለው፣ ተከታይ ነው ብያለው፣ ታዛዥ ማቴቴስ የሚለው የግሪክ ቃል የተተረጎመው በዚህ መንገድ። የተለያየ ሰዎች እንትን አላቸው የደቀ መዝሙር ፍቺ ትርጉም ይሰጣሉ። አሁን እናንተ ቤተ ክርስቲያን ስታስተምራችሁ ደቀ መዝሙር ማለት ምን ማለት ነው ሲባል ቸርቿ የተረጎመችው መጽሐፍ ቅዱሳዊ የሆነ ትርጉም አለ። ብዙ ከዚህ ራቅ አይደለም። ግን ደቀ መዝሙር ነኝ ስል ይቅርታ ስም ስጠቅስ እኔ የቴዲ ደቀ መዝሙር ያበበ ደቀ መዝሙር ሊሆኑ ይችላሉ። ጌታ ኢየሱስ ክርስቶስ በምድር ላይ በነበረበት ጊዜ የዮሐንስ ደቀ መዛሙርት ነበሩ መጽሐፉ ስለሚናገር ማለት ነው። መተው ጠይቀውታል፣ የዮሐንስ ደቀ መዛሙርት ይጾማሉ፣ ያንተ ደቀ መዛሙርት የማይጾሙት ለምንድን ነው? ሰው ደቀ መዝሙር ስለነበረው ማለት ነው። ተከታዮች ስለነበሯቸው የሃይማኖት አስተማሪዎች ሊሆኑ ይችላሉ፣ ፈላስፎች ሊሆኑ ይችላሉ፣ ምሁራን ሊሆኑ ይችላሉ፣ ተከታይ አላቸው። እኛ ግን እንድትሰሙ ይፈልጋለሁ፣ ፊት ያላቸው አገልጋዮችም ሌሎችም ማናችንም ብንሆን ጌታ ሲናገር እንዲህ ብለዋል፣ እንግዲህ ሂዱና አሕዛብን በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው የነገርኳችሁን እንዲጠብቁ እያስተማራችኋቸው ደቀ መዛሙርቴ ሃሌሉያ የእኔ አርጓቸው እንጂ እናንተ አርጓቸው አልተባለም። እንዲህ የሚል መጽሐፍ የለም። ደቀ መዛሙርት ያድርጓቸው እነሆ እስከ ዓለም ፍጻሜ እኔ ሳገለግል ሰዎችን የክርስቶስ እንዲሆኑ ለክርስቶስ እንዲሆኑ። ሰው የክርስቶስ ነው። ክርስቶስ ነው ደሙን ያፈሰሰው። ክርስቶስ ነው የታረደው። ክርስቶስ ነው ወደ መቃብር የወረደው። ክርስቶስ ነው የተነቀፈው፣ የተሰደበው፣ የተተቸው። ስለዚህ የእኔ ደቀ መዛሙርት አድርጓቸው ብሏል። ስለዚህ የኢየሱስ ሆነን እንድንቀርብ በጌታ በኢየሱስም ራሱ ኢየሱስ ይርዳል። ብዙ ሰው የሰው ስለሆነ እኛ ሀገር በጣም ብዙ ሰዎች የሰው ናቸው። ሰው የራሱ እያደረጋቸው አንዳንዱ ሰው የሰው ፎቶግራፍ ለጥፎ አይንገረን እንጂ እሱ የተነካለት የሚያብድ ሰው አለ። የሰው ተከታይ የሆኑ ሰዎች አሉ። እና ከባድ ነው አላቆ ሰዎችን ከጌታ ጋር ማጣበቅ እንድንችል በኢየሱስም እግዚአብሔር ይርዳል። ምክንያቱም መጨረሻ ላይ ይሄ ጌታ ይመጣል። ትዝ ይላችኋል ጴጥሮስን ብሎታል እኮ ግልገሎቼን፣ ጠቦቶቼን፣ በጎቼ የኔ ነው ያለው። በጎችን ጠቦቶችን አይደለም ያለው፣ በጎቼን የኔን የሰጠውን አንጣ።
ግልገሎችን አንጣ ጠቦቶችን አንጣ ይጠይቀናል ተጠያቂው ስለሆነን ማለት እሺ ስለዚህ መጀመሪያው የክርስቶስ ደቀ መዝሙር መገለጫ ምንድነው ካልን የክርስቶስ ማንነት በትክክል የገባው የማርቆስ ወንጌል የመጀመሪያ ንባባችን ምዕራፍ 4 ላይ ሄደን የመጀመሪያው የተከተለኝ ጥሪ እንደሆነ እንዲሁ ክፍሎች አሉ ግን በኋላ አነብላችኋለሁ ምዕራፍ 4 ላይ ገብተን ከቁጥር 35 እስከ 41 ነው ግን ምዕራፍ 4ን ስታነቡ ምን የሚል ቃል አለ ይሄ ትምህርት የጀመረበት ጊዜ ነው ሲጠራቸው ተከተሉኝ ብሏችን ቃል ብቻ ነው የተናገረው ተከተሉኝ ሰዎችን አጥማጆች አረጋቸዋለሁ ብሏቸዋል መከተል ጀመሩ ከዛ ጌታ ኢየሱስ ክርስቶስ ያረገው ነገር ምንድነው ምዕራፍ 4 ትምህርት ነው ዝም ብላችሁ ስታዩት በጣም ያምንወደው ትምህርት በአራት ቦታ የተከፈለ የሰው ልብ የታየበት ትምህርት ነው ምሳሌዎቹ ማለት ነው በልብ ላይ የተዘራ በመንገድ ላይ የተዘራ ምናምን የሚለው ትምህርት ስለምታቁት ብዬ ነው ከዛ ቁጥር 33 ነው ምን እንደሚል ምን ይላል መስማት በሚችሉት መጠን ይላል እነዚህም በሚበስል በብዙ ምሳሌ ቃሉን ይነግራቸው ነበር ይላል ማ ኢየሱስ ልብ በሏል መስማት በሚችሉት መጠን ሰው መስማት የሚችልበት አቅም አለው ማለት ነው መስማት በሚችሉት መጠን ጌታ ኢየሱስ ክርስቶስ ነገራቸው በምሳሌ አስረዳቸው ሳይገባቸው ሲቀር ለራሱ ደቀ መዛሙርት ነገሩን ይፈታላቸው ነበር ይሄ ማለት ይሄ ነው ይሄ ማለት ይሄ ነው ይሄ ማለት ይሄ ነው እዚህ የተጻፉትን ትምርቶች ማለት ነው እሺ ከዛ ያቀን ምን ሆነ ይላል መሸ ይላል ግረመገ ይሄ ፊዚካል ነው የውላቹ በህይወታችን ውስጥ አንዳንድ ቀኖች የቀን ምንድናቸው ጨለማ ናቸው ይመሻል ሁሌ እንደዘለልን ሁሌ እንደዘመረን አንኖር ይመሻል ምሽቶች ይመጣሉ በመሸ ጊዜ የሚያቆመን በደና ቀን የሰማነው እግዚአብሔር ቃል በዚህ በምቹ ቀን በእንዲህ አይነት ምቹ ቀን ተለምነንም ማለ አረባካቹ ነው እግዚአብሔርን ቃል ተማሩ አረባካቹ መጽሐፍ ቅዱሳት ነው አረባካቹ ሰዎች አረባካቹ የሚባሉባቸው ቀኖች አሉ ግን ቀን ይመሻል ሲመሽ የሚመጡ ነውጦች አሉ በህይወታችን ያን ቀን የሚያቆመን ደግሞ ይሄ ሲያስተምረን የነበረው ደቀ መዝሙር ተማሪ ነው ብለን የለ ያስተማሪያችን ያስተማረን ነገር አለ ምንድነው ያስተማረን ነገር ወደፊት ሊገጥሙን የሚችሉ በህይወታችን ሊገለጡ የሚችሉ ሊመጡ የሚችሉ ነገሮች አሉ እና መሸ እዚህ ጋር ሲመሽ አንድ ቃል ተናገረ ወደ ማዶ እንሻገር አለ ይሄ መቼም ታቃላችሁ የአመት መጀመሪያ ላይ ብዙ ጊዜ ቸርች ውስጥ የሚሰበክ ስብከት ጌታ ወደ ማዶ እንሻገር ብሏል ከ2016 ወደ 2017 ያሸጋግረናል በሉ ምናምን መፈክሮች አሉ ስለሱ አይደለም ግን ቀን ሲመሽ ወደ ማዶ እንሻገር አለ ጌታ ከዛ ጉዞ ተጀመረ ቁጥር 37 እንዲህ ይላል ብርቱ አውሎ ነፋስ ምን ሆነ ተነሳ ምን አይነት አውሎ ነፋስ ከኔ ጋር ናችሁ ጮክ በሉ አይዟችሁ ብርቱ አውሎ ነፋስ ተነሳ ይላል እንሂድ ብሏል ጉዞ ተጀምሯል ተመረዋል ሙሉ ቀን መስማት በሚችሉት መጠን ነግሯቸዋል ጌታ ሲሄዱ ብርቱ አውሎ ነፋስ ተነሳ ከዛ ታንኳ ላይ መጣ ማዕበል ጀመረ ገባ ውሃ ልክ ቀጥሎ ኢየሱስ ደግሞ ምን ብሏል ቀድም ነግሬያቸዋል ሰው ስለሆነ ምን ሆኗል ከኝቷል ደክሞታ ሲያስተምር ነው ያለው ያው ምራፉ ማስተማር ዝም ብሎ የስብከት ቀላል ነገር ነው ያመስለጩ ይደክማል እኔ ሁዱድ ከሰዓት ሰርግ ከሌለ በስተቀር ወደ ቤቴ ሄጄ ነው መተኛው ይደክማል ስትዘጋጁ ይደክማል ስታስቡ ይደክማል ስትጸልዩ ይደክማል ትደክማላችሁ ሰው ስለሆናችሁ ትደክማላችሁ ጌታ ኢየሱስ ክርስቶስ ደክሞ ተኝቶ ነበር ይላል ማርቆስ ከዛ በኋላ ደቀ መዛሙርቱ ሲያዩ ውሃ የገባ ነው ማዕበል ነው ብርቱ ነው ኃይለኛ ነገር ነው ሞከሩ ስላልቻሉ ቀሰቀሱ መምህር ሆይ ስንጠፋ አይገድም ዝም ብለህ ተኛለህ ጌታ ስልክ ሲነሳ ይላል ዝምበል አለ ጻጥበል አለ ዝም አለ ጻጥ ልክ እንደ ትንሽ ንፋሱ ተወ ይላል
ሲገልጽልን ማርቆስ ታላቅ ጸጥታ ሆነ። ዝም አለ እንደ ትንሽ ልጅ። ደቀ መዝሙር ምን ማለት ነው ብለን ካልን ራሴ እንዳትረሷል። ያምላኩን የሚከተለውን የጌታ ማንነት በትክክል የገባው ሰው እግዚአብሔር በኢየሱስ መገለጥ ይስጠን። የምንከተለው ጌታ እንዳን ሃይማኖት መሪ እንዳናየው ማለት ነው። እንድናየው ግን እግዚአብሔር የልቦና አይናችንን ያብራልን። የምከተለው ኢየሱስ እንዲህ አይነት ነው ማለት እንድንችል። ከዛ በኋላ እንዲሆነ ስለምታቆት ቁጥር 40 ጥያቄ ጠየቀሱ። እንዴ የምትፈሩ ስለምንድን ነው? ለምን ነው የምትፈሩት? ከዛ ቀጥሎ ጥያቄ ጠየቀ። እምነት የላችሁ? ከዛ ምን ሆኑ ይላል? ይውላችሁ ቀድም ያንን ታላቅ ማዕበል ነው የፈሩት። የተናወጡት በሱ ነው። አሁን ደግሞ ኢየሱስ ተነስቶ ዝም በል ጸጥ በል ሲለው ዝም ሲል ኢየሱስ ማን ነው አለ። እጅግም ምን አረጉ? ፈሩሃውን አይደለምው። ማን ነው የፈሩት? እግዚአብሔር መገለጥ ይስጣችሁ ለኔም ለእናንተም ብርሃን ያብራል። እጅግም ፈሩና እንግዲህ ንፋሱም ማህበሩም የሚታዘዙለት ይሄ ማን ነው? ደቀ መዝሙር ማለት የጌታው ማንነት የገባው ነው። ኢየሱስ ማን ነው? በወጀብና ባውሎ ንፋስ ላይ ስልጣን ያለው ኢየሱስ ማን ነው? እንደ ትንሽ ልጅ ወጀቡንና ማዕበሉን የሚያዝ ጌታ ነው። ኢየሱስ ማን ነው? በሚያናውጠኝ ነገር ላይ ባስደነገጠኝ ባስፈራኝ ነገር ላይ በመሸብኝ ነገር ላይ በጨለማ በመጣብኝ ነገር ላይ ባለስልጣን የሆነ ጌታ ነው። በጌታ በኢየሱስ ስም እግዚአብሔር መገለጥ ይስጣችሁ። የልቦናችሁ አይኖች ሲበሩ የመጥራቱ ተስፋ ምን እንደሆነ ይገባችኋል እንዳለ እግዚአብሔር የልቦና አይናችንን ያብራልን። ኢየሱስ አንድ ተራ ሰው አይደለም። አንድ የሃይማኖት መሪ አይደለም። በተፈጥሮ ላይ ስልጣን ያለው ወይም እነሱ በብሉይ ኪዳን የሚያቁት ታሪክ አለ። የሚያቁት ታሪክ ምንድነው? እግዚአብሔር ባህር ገሰጸ ሲባል ሰምተዋል። ይሄን ያቃሉ አይሁዶች። ጊዜ ስለሌለ ነው እንጂ ከመዝሙረ ዳዊት ላነብላችሁ ይችላል። እግዚአብሔር የባህሩን መጨረሻ ወለል እስኪታይ ድረስ የገለጠበት ጊዜ ነበር። የሚያቁት እሱን ነው። አሁን ለዚህ ነው ይሄ ማን ነው እሱ? የቄጤቄያችሁንም ማለት ለጥቦችን መንካስላለብ። ኢየሱስ ለእናንተ ኢየሱስ ለእኔ ማን ነው? ማን ነው ኢየሱስ? የመዘመርናቸው መዝሙሮች ዝም ብለን እናስባቸው። ወደ ቤቴ ገባ ያልነው ኢየሱስ፣ ወደ ህይወቴ ገባ ያልነው ኢየሱስ ለእኛ ማን ነው? ቤታችን ውስጥ አለ? ህይወታችን ውስጥ አለ? ማን ነው እሱ ለእኛ? ሁለተኛው ምዕራፍ 6 ላይ ያለ ቃል አነብላችሁ ነው። ክርስቶስ መራ አገልግሎት ያለው ነው ደቀ መዝሙር። ደቀ መዝሙር ተማሪ ነው ካልን፣ ተከታይ ነው ካልን፣ ታዛዥ ነው ካልን በእነዚህ ትርጉሞች ነው የሚሄደው ብያችኋለሁ። ፈጠን ብዬ ታሪኮቹን ልንገራችሁ። መታቋቸው ታሪኮች ናቸው። ምዕራፍ 6 ላይ ከቁጥር 7 ጀምሮ አንድ የተነገረ ነገር አለ። ምንድነው? አሁንም ልብ በሉ፣ ኢየሱስ በማስተማር ነው የሚያምነው። በማስተማር ነው የሚያምነው። ያው በመንደሮች ሁሉ ያስተማረ ይዞር ነበር ይላል። አስተማሪ ነው ኢየሱስ። የጌታ ተማሪዎች እንድንሆን ጌታ ይርዳን። መቼ የሚሆን? ቤታችሁም ሆናችሁ ቁጭ ብላችሁ እግራችንን አጣጥፈን መጽሐፍ ቅዱስን ከፍተን መምህር ሆይ አስተምረኝ። እሱ ራሱ አይደለ ከኔ ተማሪ ያለው? ስለዚህ አስተምረኝ። መንገድ ላይ ስትሄዱ ጌታ ሆይ አስተምረኝ፣ እኔ ተማሪ ነኝ። መቼም ተማሪ ነኝ፣ ከእናንተም ጋር አሁን እየሰበኳችሁ ተማሪ ነኝ። አስተማሬ ኢየሱስ ነው። በመንፈስ ቅዱስ ብርሃን የሚሰጠን ኢየሱስ ነው። ስለዚህ ጌታ በማስተማር ያምናል። ትምህርቱ ይሄ ነው። አንዱ 12ቱንም ወደ እርሱ ምን አደረገ? ጠራ ይላል። 12ቱ ይልካቸው ጀመር ይላል። በርኩሰን መናፍስ ላይ ስልጣን ሰጣቸው ይላል። ለመንገድ ከበክትር በቀር እንጀራም ቢሆን ከረጢትም ቢሆን መሐለቅም በመቀነታቸውም ቢሆን እንዳይዙ ምን አደረገ? ዝም ብላችሁ እንደ ተማሪያውን አስቡ። መቼም እኛ ያለንበት ዘመን እንትን ስለሆነ አሁን ጠርቶ የላይኛዋ ደስ ትላለች። የትኛዋ ነች ደስ የምትለው? በርኩሳን መናፍስት ላይ ምን ስልጣን አስወጣ፣ ያባረርክ፣ ውጋ፣ ደስ ይላለኝ። ቀጥሎ ያለው ግን በትር እንዳትይዙ በጨለማ፣ አዎ ከረጢትም ቢሆን
መሐለቅም ቢሆን በመቀነታቸውም ቢሆን እንዳይዙ ታዲያ እንዴት ነው የሚኖረው? እኔም ለበትክክለው መታሰበው በዚህ ዘመን አገልግሎታቸው ክርስቶስ መር ነው የተባለበት ምክንያት ስትሄዱ አላጅ እየጠባብ በማንኛውም ስፍራ የትም ቤት ስትገቡ ከዛ ተቀመጡ ሰው ቤት ውስጥ ዘንድሮ እንደሱ አይደረግ ከማይቀበሏችሁ ከማይሰማችሁ ስፍራ ሁሉ ከዚያ ወጣችሁ ምስክር ይሆንባችሁ ዘንድ ከግራችሁ በታች ያለውን ትቤ አራክፉ እነቱን እትላችኋለሁ ከዚያች ከተማ ይልቅ ለሰዶምና ለገሞላ በፍርድ ቀን ይቀላችኋል ከዛ ምን ይላል ቁጥሩ 12 ወጥተው ምንድነው መታዘዝ ወጥተው ይላል ኑ አለ ጠራቸው ትእዛዝ ሰጣቸው ምንም ነገር እንዳትይዙ አላቸው ምትገቡበት ቤት ስትገቡ ሰላም ለዚህ ቤት ብላችሁ ግቡ አላቸው ከዛ በኋላ በእጃችሁ ምንም ነገር አትያዙ ይሄ መታመንም ይጠይቃል መታዘዝም ይጠይቃል ወጡ ፈወሱ የተደረገው ነገር ማርቆስ ይነግረናል ግን እዚህ ጋር ትንሽ እንድናሰባትን ፈልገው ነገር ምንድነው አላቅም ዘንድሮ ይሄ ነገር ያስኬዳል አያስኬድም አላቅም አገልግሎት ሰዎች ሊፈልጉ ይችላሉ አንዳንድ ጊዜ ጌታ ሲጠራችሁ ምንም አይፈርምላችሁ ስትወጣ ይሄን አረግላለሁ ምናልባት የራራ ነብይ ትንቢት ይነግር ይሆናል እንጂ ጌታ አይፈርምልህ ውጣ ይላል ምንድነው ወዴት ነው የሚሄደው በቃ ትሄዳለ በርኩሳን መናፍስት ላይ ይውላችሁ መንፈሳዊው ዓለም ላይ ስልጣን እንዲኖራችሁ ያረጋችሁ በመንፈሳዊው ዓለም ላይ ሰውን የጨቆነውና ያዘውን የአጋንንት መንግስት እንድታፈርሱ ጌታ ይፈልጋል ለሚበላው ለሚጠጣው እሱ ለኔ ቶ በሚበላና በሚጠጣ አንደራደር ምን እናንተ ስለዚህ ክርስቶስ መራ አገልግሎት ምንድነው ቢባል ጌታ ኢየሱስ ክርስቶስን ተከትሎ ታዞ ተማሪ ሆኖ መሄድ ማለት ነው። ቀንጅጃችሁን አንሱ። በጌታ በኢየሱስም እግዚአብሔር ይሄን እጃችሁን የፈውስ እጅ ያድርገው። ይሄ እጃችሁ ተአምራት የሚገለጥበት እጅ እግዚአብሔር ያድርግላችሁ። በዚህች ምድር ላይ በዚህ ከተማ ላይ ላለ የጨለማ አገዛዝ በጌታ በኢየሱስም እግዚአብሔር ዘይትና ኃይል በሕይወታችሁ ይለፍባችሁ ጠራቸውና ነገራቸው ይልካቸው ጀመረ ይላል ዝም ብላችሁ ታስቡ አሁን ሚላክ ሰው አለ መላክ ማለት እኮ ልክ እንደ ልጅ መታዘዝ ማለት ነው ሂድ እስቲ የውላችሁ ማስ እንዳትጠብቁ ዝም ብዬ ድሮ ታሪክ ስለሆነ እኔ ከፍተኛ 3 የሚባል ነበር ድሮ ናዛ እስር ቤት ታስረን ለወጣቶች መስክረዋል ተብሎ የስም ዝርዝር ተይዞን እና 8ኛ ክፍል አብሮኝ ተማሪ የነበረ ካድሬ ሆነው እና ሳይ ከመቼ ወዲህ ነው አንተ ጴንጤ ሆንከው የሚያቀኝ ዱሪ የሆኘ ነው የሚያቀኝ እኔ ተክለ ሃይማኖት ነው ተወልጄ ያደኩ ስደባደብ ያቃልሱ ከዛ ዛሬ እኔ እናንተ እንተያያለና እና ማታ አስገብቶ እንደባብ ነው ቀጠቀጠኝ ማለት እሱ ባለ ስልጣን ስለሆነ ማለት ነው በሰዓቱ እና እዛ ስር ቤት ታስሬ 3 ወር ከ3 ወር በኋላ እንደምፈታ ሲነገረኝ ወዴት እንደምሄድ አላቅ ማለት ቤተሰቦቼ በጣም በተከታታይ ስለነበረ ስሩ ማለት ነው 15 ቀን 20 ቀን ምናምን እየተባለ በጣም አሰልቺ ስለነበረ እና ወደምትሄድበት ትሄዳለህ አሉኝ አባት በቃ ተመለሰ እዚህ ቤት አትመጣም ወደምትሄድበት ትሄዳለህ እኔ ከቤተሰቦቼ ተለይቻለሁ ከዛ ይሄድኩት ወንጂ ሸዋ የሚባል ምናልባት የምታውቁ ሰዎች አላችሁ ወንጂ ሸዋ የሚባል ለመጀመሪያ ጊዜ ይሄድኩት እዛ ነው ሲሄድ ይሄድኩበት ቤት ውስጥ ሴትዮዋ ታማለች የጡት ካንሰር ይዟታል ማግባት አይቻለም ጡቷ እየበሰበሰ ስለነበረ አላቃትም እኔ ያባቴ የወንድም ልጅ እንደሆነች ብቻ ነው የተነገረኝ እና በረንዳ ላይ ቁጭ ብዬ ሰዎች ይመጣሉ በመስኮት እየጠየቋት ይሄዳሉ አንዳንዶቹ ሰዎች ጫት እየበሉ እየመጡ እኔ ጫት 7 አመት በልቻለሁ
እና ተፍተውባት ነው የሚሄዱት እና በረንዳ ላይ ቁጭ ብዬ ጠራዋት ጸሎት ልጸልይልሽ አልኩ ምንድነው ጸሎት አለች ጸሎት ወደ እግዚአብሔር ነው የሚጸልየው አልኩ ጸልይ አለች እኔ ያኔ ሰማሁት ማቀጥጡትሽ ላይ እጅሽን አድርጊ አልኩ ጸለይኩላት ሰኞ ቀን ሆስፒታል ትሄዳለች አብርሽ ሊድ አልኳት ናለች ያን ቀን ያየዋት እኔ ከሄድኩኝ በኋላ ማለት ና አብረን ሄደን ሆስፒታል ገባን እኔ ውጭ ቁጭ አልኩ እና ዶክተሯ ይጮሃል ሊሆን አይችልም ይላል ሊሆን አይችልም ይላል ከዛ እሷ ግራ ገብቷት ምንድን ነው ትላለች እንዴት እንዲህ ሊሆን ቻለ የት ነው የሄድሽው ማለት አይ የትም አልሄድኩም እሱ ነው የጸለየልኝ አለችው ከዛ ይሄን ተነሳሁኝ አቤት ይል ወደዛ ይላለኝ በጣም ልጅ ነኝ እኔ ያለ እና ውጭ አላት ወጣች እስከዛሬ በህይወት ስላለች ሴትዮ ማለት ተፈውሳ ኦልሞስት 30 አመት ሞልቶታል ነግራችሁ ታሪክ ምን ልላችሁ ፈልጌ ነው እኔ ያኔ ሙሉ ጊዜ አገልግሎት አደለው ቸርችም አታቀኝ የት እንዳለው የሚያቀኝም ሰው የለም የሚያቀኝ ጌታ ግን አለ ጌታ ደቀ መዝሙር ነኝ የኢየሱስ ተከታይ ነኝ የኢየሱስ ተማሪ ነኝ ብለን ስንል አንዳንድ የሚያዛችሁ ትእዛዝ ለምኝ የበላውባቸው ጊዜዎች አሉ አገዳ ከመሬት ላይ አንስቼ የበላውባቸው ጎንጂሽዋ ማለት ለኔ መከራዬን ያየውበት ምድር ነው ሌላ ግርፍ የተገረፍኩበት ምድር ነው ይሄንን እሱ ለነግራችሁ ሳይሆን የሆነ ጋራንቲ አይሰጣችሁም ጌታ የሆነ መተማመኛ አይሰጣችሁም ጌታ በቃ ተከተለኝ ይላችኋል ቀጥዬ ማነበውስም ስለሆነ ስለዚህ ክርስቶስ መራ አገልግሎት ምንድነው ካላችሁ ዝም ብሎ መታዘዝ ነው በቃ አድርግ ሚላችሁን ማድረግ አንዳንዴ ከባድ ነገር ሊያዛችሁ ይችላል ጌታ ጸልይላት ጸልይለት ስጥ ሊላችሁ ይችላል እናንተ የራባችሁ እኔ ቤተክርስቲያኔ ከዛ በኋላ አገልግሎት የቁልፍ መምህራን የሚባል አገልግሎት አለ እኔ ወጣቶች ነው በሰዓቱ ማገልግለው ቸርች ዝግ ነው እኔ ኮንጂ ከተመለስኩኝ በኋላ እና ወጣቶች ሰብስበን እያስተማርን ምሽት ላይ እያስተማርኳቸው ያለ ፊለፊት አንድ ልጅ ተቀምጣለች እና ዝም ብዬ አያታለሁ በየመካከል ግን ውስጤ አንድ ነገር መጣ እኔ ነገ 40 ምንጭ እሄዳለሁ 40 ምንጭ የሚሄደው ስልጣና ለመስጠት ነው እና ትራንስፖርት ተሰጥቶኛል እና እሱም ብር ለሷ ተሰጣታል ይለኛል ውስጤ እያስተማርኩ ያስተምራለሁ ከዛ ልጅቷን አያታለሁ አስተምራለሁ አንዳንዴ መገሰጽ የሚያምረኛል ምንድነው ይሄ ነገር ከዛ በኋላ ጨረስኩኝ እና መንገድ ላይ ይሄድን አንድ ጓደኛ አለኝ በየነ ምናም የሚባል ልጅ አብረን ይሄድ በዩ ነፍሴ ልትወጣ ነው አልኩት ምን ሆንክ አለኝ ለሶስና ብሩ መስጠት አለብኝ የምን ብር አለኝ ቸርች የሰጠችኝ ብር ነገ እኔ በምን እንደምሄድ አላቅም አልኩት ግን ስጣት ይለኛል ተመልሼ ምስራቅ አጠቃላይ ትምህርት ቤት ነው ልጅቷ ቤቷ በጨለማ ከምሽቱ 2 ሰዓት አልፏል ሄድኩኝ ቤቷ አከባቢ ደረሰ ሶስና ጠራዋት አቤት ወጣች ምን ነው አብ ያለች ፖስታ ነው እዚህ እንኪ እኔ ምን እንደሆነ አላቅ ብያት ሄድኩኝ ቆይ እንጂ አለች ምንድነው አልኳት ነገ የቤት ክራይ ከፈሉ ተብለን የመጨረሻ አቃችንን አውጥተው ውጪ ሊወረውሩ ስንት ነው 800 እሱ ውስጥ ያለው 800 ብር ነው አልኳት ሄድኩኝ ግን ለሷ ከሰጠው በኋላ እኔ ነፍሴ ልትወጣ ነገ ተልክ ያለው ነው 40 ምንጭ ገባው ለሊቱ መተኛ ታቃ እግዚአብሔር ወይ ምን ማረገ በእግዚአብሔር ፊት ነው መናገራችሁ ሰዎቹ በህይወት ስላሉ ከሌሊቱ 11 ሰዓት በርከፈትኩ አቤት አቤ ለቲር ነው 40 ምንጭ ሲባል ቻው ለልመጥቼ ነው አለ አዎ አልኩት ነው አልሄድም ያቱም ነው ብር ይለኝ ከዛቺ ለሻይ ተሆነ ብሎ 1000 ብር ሰጠኝ ቀረጢት አትያዙ ይላችኋል ኢየሱስ አንዳንድ ጊዜ ዝም ብለው ጣል ይችላል ደቀ መዝሙር ተከታይ ነው ብለን ስንል በጌታው የሚታመን ማለት ጌታውን የሚሰማ ሪስክ ነው አቃለው ሶስተኛው ነጥብ እንገራችሁ ምዕራፍ 8 ላይ ለነዚህ ሰዎች ነው እንትምርት የሚሰጣቸው ስለ ክርስቶስ መከራ ለመቀበል የቆረጠ መስቀል ተሸካሚ ነው ደቀ መዝሙር ምዕራፍ 8 ከቁጥር 22 ጀምሮ ጌታ ኢየሱስ ክርስቶስ የተናገራቸው ነገሮች አሉ ያስተማራቸው ትምህርቶች አሉ ዝም ብላችሁ እንድታዩት ነው ምዕራፍ 8ን
ጉራመት ሁለት ዳሰሰ ተፈወሱ በጣም ደስ አላቸው እኔ ማነኝ የሚል ጥያቄ ጠይቃቸው መልስ ሰጡ ተማሪዎች ናቸው ተማሪ ነው ብያቸው የለም ተማሪ ሰዎች ስለኔ ምን ይላሉ እንዲሉዋል አሉ እናንተስ አለ ከዛ መልስ ሰጡ በጣም ብራቮ ደስ ይላል አለ ክላስ ውስጥ 9 ከ10 10 ከ10 ማግኘት ደስ ይላል ቁጥር 31 ላይ ግን እንደዚህ አላችሁ የሰው ልጅ ብዙ መከራ ሊቀበል ከሽማግሌዎች ከካህናት አለቆች ከጻፎች ሊጣል ሊገደል ከሶስት ቀንም በኋላ ሊነሳ እንዲገባው ያስተምራቸው ትምርት ነው ደቀ መዝሙር ምንድነው በያችኋለሁ ተማሪ አስተማሪው ያስተምራል አንዱ ትምርት ይሄ ነው ምንድነው የሚለው ያው እንግዲህ ሽማግሌዎች ይመጣሉ ጻፎች ይመጣሉ ይገሉታል ከሶስት ቀን በኋላም ሊነሳ እንዲገባው ባው ያስተምራቸው ጋሉንም ይገልጥ ነበር ይላል ከዛ ጴጥሮስ እንደዚህ አለ ኢየሱስ ጋር መጣና እኔ ምን ልናስቲ አንድ ጊዜ ና ያማል እሞታለሁ እደበደባለሁ ምናምን ለዛ አስፈልግም እንደ ዘንድሮ አለ እኛ እንደ አይነት ስመጣ አንዴ ቆመን አንድ ሶስት ጊዜ እንገስጻለን ሚሊዮን ጊዜ ብትገስጽ አይድ ቁርጡልን ጋር ኢየሱስን ጠራውና ይገስጸው ጀመረ ይላል ያው መጽሐፍ ቅዱስ ነው ማለት ነው መመሪያ መጽሐፍ ቅዱስ ስለሆነ ጌታ እንደዚህ ያለው ቁጥር 33 እሱ ግን ዞር አለ ደቀ መዛሙርቱን አይቶ ጴጥሮስን ገሰጸውና ወደ ኋላይ ጴጥሮስ እንደገሰጸው ቁጥር 32 ላይ ያለላችሁ ጴጥሮስ ወደ እርሱ ወስዶ ይገስጸው ጀመረ ይላል ማንን ኢየሱስን ነው የሚገስጸው አስተማሪው ልክ አይደለም ትምርቱ ይሄ የስተት ትምርት ነው እንደምንለው እንደኛ ወደ ኋላ ይሄድ አንተ ሰይጣን የሰውን እንጂ የእግዚአብሔርን ነገር አታስብምና አለው ይላል ኢየሱስ ነው አሁን ዞር በል ከዚ አለ ማለት እንዲህ ሲባል ምንድነው ለኔ ሐሳብ ይደግነ ጥሩ ነው ትክክለ አንተ ጎበዝ ተማሪ አላለው ሂድ ከዚ አለ ምክንያቱም ቅድም ባነበብኩላችሁ ምናልባት ወደ ኋላ ሄዳችሁ ስታነቡ አንተ ክርስቶስ ያው እግዚአብሔር ልጅ ነው ብሎ የመለሰው ማን ነው ጴጥሮስ ኢየሱስ እንደሞ የገሰጸ ያለ ማን ነው? ጴጥሮስ። ፐርፌክት አይደለም ተማሪ። ይሳሳታል። ቁጥር 34 ትምርቱ ይሄ ነው። ዞር አለና ኢየሱስ እነሱን ከተናገረ በኋላ ህዝቡንም ከደቀ መዛሙርቱ ጋር ጠርቶ ይላል። አሁን ሁላችሁን የሚያካተታል ትምርቱ ማለት ነው። ደቀ መዝሙር ምን ማለት ነው? ስለ ክርስቶስ መከራ ለመቀበል የቆረጠ ነው ስላችሁ ይውላችሁ። ደቀ መዛሙርቱን ብቻ ሳይሆን አሁን ህዝቡንም ጨመር እንዲህ አለ። በኋላ ሊመጣ የሚወድ ቢኖር ራሱን ይካድ መስቀል ተሸክሞ ይከተለኝ ነፍሱን ሊያድን የሚወድ ሁሉ ያጠፋታልና ስለኔና ስለ ወንጌል ነፍሱን የሚያጠፋ ሁሉ ግን ያድናታል ሰው ዓለምን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋል ሰው ስለ ነፍሱ ቤዛ ምን ይሰጣል በዚህ በዘማዊና በኃጢአተኛው ትውልድ መካከል በኔና በቃሌ የሚያፍር ሁሉ የሰው ልጅ ደግሞ በአባቱ ክብር ከቅዱሳን መላእክቱ ጋር በመጣ ጊዜ በርሱ ያፍርበታል ክርስቶስን ለመከተል ውሳኔ ይጠይቃል መቁረጥ ይጠይቃል መስቀል ለመሸከም ዋጋ ለመክፈል ኢየሱስን ስትከተሉት መጀመሪያ አክሊል አይቀድምም እሾህ አለ መሰደድ አለ መሰደብ አለ መናቅ አለ መጠላት አለ ቤተሰብ ማጣት አለ ጓደኛ ማጣት አለ አገር ማጣት ሊኖር ይችላል ለዚህ ነው ስለ ክርስቶስ መከራ ለመቀበል የቆረጠ በዚህ ዘመን ከባድ እንደሆነ ባቅም ግን ንግረ መንገድ ልንገራችሁ ይሄ ወንጌል ነገ እዚች ሀገር ላይ ምን እንደሚመጣ ባናቅም ግን ወስናችሁ መጠበቅ አለባችሁ መቼም ይሄንን መስቀል ወደ ሌላ መቀየር አይቻልም ይሄ ወንጌል ራሱ መከራ የሚጠራ ወንጌል ስለሆነ ማለት ጌታ ኢየሱስ ክርስቶስን ስንከተል እኔን መከተል የሚወድ ቢኖር የሚቆመው መቼ መስላችሁ ክርስቶስን መከተል ስናቆም መስቀል ይጠፋል ክርስቶስን እየተከተልነው ስንሄድ ግን መስቀል አለ ለምን ብለን ብንል አንዳንድ ቦታ ላይ መስዋዕት እንድንሆን ሊጠይቀን ይችላል ጌታ እምንከተለው እሱ ነው
ስትከተሉት ወደ መከራ ይዟችሁ ይሄዳል። ዋጋ ወደ መከፈል ይዟችሁ ይሄዳል። ይሄ የደቀ መዝሙር መገለጫው ነው። ምንድነው? መስቀል ተሸካሚ ነው ደቀ መዝሙር። ዋጋ ለመከፈል ለመሞትም የወሰነ ነው። እንደዚህ ልበላችሁ፣ እናልባት ከአዲስ አበባ ውጪ የምትወጡ ሰዎች አንዳንድ ቦታ አሁን አንዳንድ ሰዎች ባህላቸውን ሃይማኖት ይያረጉት ስለሆነ ብዙ ልጆች ወንጌል መስበክ አልቻሉ። ይሄ መቼ መጣ ምነት ነው ብለው ጥያቄ ጠይቋቸዋል። ስደት የሌለ እንዳይመስላችሁ፣ መንግስት የኛ ነው ብላችሁ ስደት የሌለ እንዳይመስላችሁ። የባሰ ስደት ያለው አሁን ነው። የኛ እምነት ይሄ ነው፣ የኛ ባህል ይሄ ነው፣ ይሄ ትላንትና የመጣ ነው እየተባሉ አንዳንድ ሰዎች በሰርጋቸውም ላይ ይሁን ባህላቸው የመጀመሪያ እንደሆነ ይሄ መጤ ነው እየተባሉ ዱሮ ነበር እሱ በደርግ ጊዜ በጃንሆይ ጊዜ ነበር እናስበው፣ ግን አይደለም አሁን መልኩን ለውጦ መጥቷል። ስለዚህ ውሳኔ ይጠይቃል፣ መቁረጥ ይጠይቃል፣ ዋጋ ለመክፈል መዘጋጀት ይጠይቃል። ኢየሱስ ማን ነው? ፈረንጅ ነው ይሏችኋል። አሁን የኛ እምነት አለ፣ የራሳችን እምነት አለ፣ የበቀለኛ ጋ እኛ የተወለድንበት ባህል ውስጥ ያበበ አለ። መጽሐፍ እየጻፉ ነው ሰዎች ስለሱ። ነገ ጉሮሮ ለጉሮሮ የሚያስተናንቀን ነገር እዚች ምድር ላይ አለ። ስለዚህ ደቀ መዝሙር የኢየሱስ ተከታይ ነኝ የሚል ሰው መስቀል ለመሸከም የቆረጠ የወሰነ ለኢየሱስ ሞታለው ብለን እንደምንል ውሳኔያችንን እያጸናን እንድንሄድ እግዚአብሔር በጌታ በኢየሱስም በመንፈስ ቅዱስ ይርዳን ይረዳናልም። ደግሞ ግን እንደዚሁ ግራ መንገድ እነዚህ ማሰብ በጣም ጥሩ ነው። የሚከተል ሰው ቅድም ሲጀምር ብያች ጌታ ከገባን ማዕበልም ቢኖር ወጀብም ቢኖር ሞትም ቢኖር ሁሉን የሚያዝ ጌታ ከኛ ጋር አለ። ደግሞ ምንም አይነት ሁኔታ ውስጥ ይሁን እያገለገለው እንቀጥላለን። ሊርበን ይችላል፣ ሊጠማን ይችላል፣ ልንሰደድ እንችላለን። ምንም ነገር ይሁን ነገ እንዲህ አይነት እኮ ምቹ ሁኔታዎች ላይኖሩ ይችላል ይችላል። ግን ውሳኔ ይጠይቅ። ቢርበኝም እከተልሃለሁ፣ ቢርበኝም አገለግልሃለሁ፣ መርገጫ ቢያሳጡኝም እከተልሃለሁ እስከ ሞት ድረስ። እግዚአብሔር በመንፈስ ቅዱስ በኢየሱስ ክርስቶስ ስም ይርዳ። ሌላውን ሁለቱን ነግሬያችሁ ልጨርስ። ምናልባት ሶስት ምዕራፍ 10 ላይ ያለውን አንድ ታሪክ እንድናይ የምዕራፍ 10 ስለ ዝቅታ ስለሚናገር ማለት ነው። ምዕራፍ 10 ላይ ከቁጥር 32 ጀምሮ ጌታ ኢየሱስ ክርስቶስ እነዚህኑ ሰዎች የተናገራቸውን ነገር እንድናነብ። በጣም እየደጋገመ የተናገረው ስለ ቁጥር 32 ወደ ኢየሩሳሌም ሲወጡ በመንገድ ነበሩ፣ ይቀድማቸው ነበር፣ ይከተሉ የተከተሉትም ይፈሩ ነበር ይላል። አሁን ይሄ የደቀ መዛሙርቱን ህይወት ነው የሚነግራችሁ። ከዛ ደቀ መዛሙርቱ 12 ወደ እርሱ ቀርበው ይደርስበት ዘንድ ያለውን ይነግራቸው ጀመር ይላል። ስለ መከራው ነው ያወራቸው። አሁንም እነሆ ወደ ኢየሩሳሌም እንወጣለን፣ የሰው ልጅ ለካህናት አለቆች ለጻፎች ይሰጡታል፣ የሞት ፍርድ ይፈረድበታል፣ ለአሕዛብ አሳልፈው ይሰጡታል፣ ይዘብቱበታል፣ ይተፉበታል፣ ይገርፉታል፣ ይገሉታል ምናምን። ትምህርቱ ይሄ ነው። ልክ በዚህ መሀከል አሁን ዝም ብላችሁ ሁለቱ ሌላ ጥያቄ አለ። የዘብዴዎስ ልጅ ያዕቆብና ዮሐንስ ወደ እርሱ ቀርበው ይላል። አንዳንዴ ክላስ ውስጥ ሆኖ አብሰንት ከመሆን በጌታ በኢየሱስም እግዚአብሔር ያድናችሁ። አብሰንት ነው አንዳንድ ሰው። እኔ አንዴ ባዮሎጂ አስተማሪ ህንድ አስተማሪ ነበረች፣ እንዲህ ትል ነበር፣ ቦዲ ኢዝ ፕሬዘንት ማይንድ ኢዝ አብሰንት ትላለች። አንዳንዱ ሰው በድኑ ነው ያለው፣ ክላስ ውስጥ የለም። አንዱ ፒያሳ ይዞራል፣ አንዱ ኩሽና ነው ያለው፣ አንዱ ከሆነ ሴት ጋር ነው ያለው። ስለዚህ አስተማሪ ሄይ ዩ ስታንድ አፕ ትላለች፣ እና ጥያቄ ሲጠይቅ ይጠፋብናል። ስለ ሞቱ ስለ መከራው ስለሚሄድበት መንገድ እየተናገራቸው ይሄ ሰውዬ የሆነ ነገር ታያቸው። የታያቸው ነገር ምንድን ነው? ግሎሪፋይ እንደሚያደርግ መንግስት እንዳለው ነግሯቸዋል። መከራውን ካለፈ በኋላ የሆነ ነገር ይፈጠራል ማለት ነው ብለው ጠየቁት። ምናል መምህር ሆይ የምንለምንን ሁሉ እንድታደርግልን እንወዳለን አሉት። ይሄ ጸሎት ነው፣ ጸሎት ነው። የግድ መንበርከክ አይጠይቅም። አንዳንዱ ጸሎት ግን ለመኑት። እርሱም ምን ላደርግላችሁ ትወዳላችሁ አላቸው።
ልክ እንደምታተኛ ስለሚያዩት ማለት ነው። እነርሱም በክብር ጊዜ አንዳችን በቀኛ አንዳችን በግራ መቀመን ስጠን አሉት። ጌታ ደግ ነው ይውላችሁ። ኢየሱስ ይሉኝታ የሚባል ነገር አያውቅም። ይሉኝታ ታውቃላችሁ አይደል? ይሉኝታ ማለት አሁን እኔ የሆነ ነገር ስትሉኝ እንዴት አድርግ አፕሮች የሚባል ነገር አለ። ትምህርት ቤት የምትወስዱት ኮርስ አለ አፕሮች የኮሚኒኬሽን። ሰውየውን አታስደንግጠው አለ ስትነግረው አፕሮችን ትንሽ። ኢየሱስ አፕሮች የሚባል ነገር አያውቅም። ልክ ስትለምኑት ፀጉራችሁን ያሻሻን ይህ እንኳን እንደዚ አልነበረ ምናምን አይላችሁ። የምትለምኑትን አታውቁ። ምን እንደምትለምኑ አታውቁ። ስለዚህ እግረ መንገድ እግዚአብሔር ፊት የምንለምነውን እንድናቅ እግዚአብሔር ይርዳል። ዝም ብለን ያገኘነውን ጸሎት መጸለይ አይቻልም። የምንለምነው ምንድን ነው እየጠየኩት ያለሁት? መጠየቅ የሚገባኝን ነው? ዝም ብሎ አሰስ ገሰስ ነው? አይደለም። የምንለምነውን ማወቅ አለ። የምትለምኑትን አታውቁም። እኔ የምጠጣውን ጽዋ ልጠጡ እኔ የምጠመቀው ስለሱ ነበር ማውራው። እኔ ስለምትጠመቁት ስለምጠጣው ጽዋ ስለምጠመቀው ጥምቀት እያወራው ሌላ ታስባላችሁ እናንተ? እኔ የምጠመቀውን ትጠመቃላችሁ፣ በቀኝና በግራ መቀመጥ ግን ለተዘጋጀላቸው ነው እንጂ እኔ የምሰጥ አይደለሁም አለ። አሁን ትምህርቱን ማለት እግረ መንገድ ቅር ያላቸው ሰዎች አሉ። ቁጥር 40 ላይ 41 ላይ አስሩ ሰምተው በያዕቆብና በዮሐንስ ምን አረጉ? ተቆጡ። አሁን እነሱ እዚህ ቀረብ ነው ብለው ነው አጠገቡ ስለተቀመጡ ነው ጥያቄ የሚያበዙ? እኛ እኮ እንደሱ እንሆናለን ታውቃላችሁ። አንዳንድ ጠጋ ያሉ የሚመስላቸው ሰዎች አሉ ቸርች አጠገብ። ከዛ የሆነ ሰው የሆነ ነገር ሲያደርግ እነዛን ሰዎች ያኮርፋሉ። ተቆጡ። ይሄ የሰው ባህሪ ነው፣ የተማሪዎቹ ባህሪ ነው። ከዛ በኋላ ትምህርቱ ይሄ ነው። እኔ የማነሳው አንዱ ነጥብ ይሄ ነው። ዛሬ ምንድን ነው የሚለው? ወደ እርሱ ጠርቶ እንዲህ አላቸው፣ የአሕዛብ አለቃዎች ተብለው የምትሰሙት እንዲገዟችሁ ታላላቆችን በላያችሁ እንዲሰለጥኑ ታውቃላችሁ። በእናንተስ እንዲህ አይደለም። ነገር ግን ማንም ከእናንተ ታላቅ ሊሆን የሚወድ የእናንተ ምን ይሁን? እስቲ አገልጋይ በሉ፣ ጮክ በሉ፣ አይዟችሁ ጨርሻለሁ። የእናንተ ምን ይሁን? አገልጋይ። ደቀ መዝሙርነት ከሁሉ ታናሽ በመሆን ሌላውን ዝቅ ብሎ ማገልገል። ቦታ አይደለም፣ ፖዚሽን አይደለም። ይሄ እንደሚያጣላን ታውቃላችኋል። በኢየሱስ አገልግሎት ውስጥ ሰርክል ያለው ሃይራርኪ አይደለም ያለው፣ ሰርክል ያለው። እናንተ ወንድማማች ናችሁ ስትተሳሰቡ፣ እንደ ወንድማማች ተሳሰቡ። አንዱ ሌላውን ያገልግል። ይሄ ትምህርት እንደበጠበጠ ሄዳችሁ ፊልጵስዩስ ምዕራፍ ሁለትን ስታነቡ ታገኛል። ጳውሎስ በመሰረታት ቤተ ክርስቲያን ውስጥ የነበረው ብጥብጥ በሁለት ሴቶች ምክንያት የተነሳ ብጥብጥ ነው። ስለዚህ ጳውሎስ ምን አለ? በክርስቶስ የነበረው ይሄ ሀሳብ እናንተም ጋር ይሁን። እሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባው ነገር አልቆጠረም። ራሱን ባዶ አደረገ። እንደ ሰው በምስሉ ተገኝቶ የባሕርያን መልክ ይዞ እስከ መስቀል ሞት ድረስ። እኔ ያስተማርኳችሁ እኮ የኢየሱስ ይሄ ነው፣ የነገርኳችሁ ኢየሱስ ይሄ ነው። ስለዚህ ደቀ መዝሙር መገለጫው ምንድን ነው ካልን ከሁሉ ታናሽ በመሆን። እግዚአብሔር ይርዳል። እርስ በርስ ማገልገልም መገልገልም እንድንችል ወንድማማች እንደሆንን ይሄን መንፈስ በኢየሱስም እግዚአብሔር ያጋባብን። ምክንያቱም ብዙ የሚያጣሉ ነገሮች እዚህ ሀገር ላይ ስላሉ። ሁለቱ አነጠው ነገራችሁ ሰዓታችሁ እየሄደ ስለሆነ ደቀ መዝሙር መገለጫው ምዕራፍ 13ን ሁሉንም እናንተ ታነባላችሁ። ግን ዝም ብዬ ዘመኑን ምልክቱን በማስተዋል የሚመላለስ ነው። የደቀ መዝሙር መገለጫ የሚለው ምዕራፍ 13 ላይ ቁጥር 1ና 2 ብቻ ላንብብ። ምን አሉ? ከመቅደስም ሲወጣ ከደቀ መዛሙርቱ አንዱ ይላል። ደቀ መዝሙር ምንድን ነው ብያችኋለሁ? ተማሪ ነው፣ ተከታይ ነው፣ ታዛዥ ነው ብያችኋለሁ። ስለዚህ ደቀ መዝሙር ነው፣ ተማሪ ነው፣ የኢየሱስ ተማሪ ነው። እና ጥያቄ ጠየቁ፣ መምህር ሆይ እንዴት ያሉ ድንጋዮች እንዴት ያሉ ህንፃዎች እንደሆኑ እያለው። ኢየሱስ መልሶ እነዚህ ታላላቅ ህንፃዎችን ታያለን? ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አለው። በመቅደስም ትይዩ በደብረ ዘይት ተቀምጠው ሳሉ ጴጥሮስ፣ ያዕቆብና ዮሐንስ፣ እንድርያስ አራቱ ተማሪዎች ጥያቄ ጠየቁ። ንገረን፣ ይሄ መቼ ይሆናል? ይህ ሁሉ ይፈጸም ዘንድ እንዳለው ምልክቱ ምንድን ነው ብለው ለብቻቸው ጠየቁ። የጠየቁት ስለ ዘመን ፍጻሜ ነው። የዘመኑን ፍጻሜ እናንተ አበቁ ቁጭ ብላችሁ ጠየቁት። ጌታ መልስ ሰጣቸው።
እነማ እንደሚነሱ መጠንቀቅ እንዳለባቸው ተጠንቀቁ የሚል በጣም የተደጋገመ ቃል አለ። እግረ መንገድ ለእናንተም በዚህ ሰዓት መደረግ ያለባቸውን ነገር ነገራቸው። የጥፋት ርኩሰት እንዴት ቤተ መቅደስ ውስጥ እንደሚቆም ጌታ ወራቱን ባያሳጥር ኖሮ የሚመጣው መከራ ችግር ነገራቸው። ይኸውላችሁ ስለመጨረሻው ዘመን ሩቅ ሳትሄዱ ዝም ብላችሁ ይህን ቁጭ ብላችሁ አንብባችሁ ልክ እንደ መነጽር አድርጋችሁት ዝም ብላችሁ ዘመናችሁን ይሁ ከዚህ ውጭ የሚሆን ነገር የለም። ልክ ይህን ስታዩ እየተከናወነ ያለው አሁን ምድራችንም ላይ በዓለም ላይ እነዚሁ ናቸው። ቁጭ ብለን ማየት ያለብን የተጻፈው ይፈጸም ዘንድ ግድ ስለሆነ ማለት ነው። ስለዚህ የመጨረሻው ነጥቤ ከዚህ ሐሳብ ጋር የሚያያዝ ነው። ምንድን ነው ይሄ ዓለም? ይኸውላችሁ እኛ ሀገር አሁን ነገሮች እየተሻሻሉ ነው፣ ጥሩ ነው። አገር ሲሰራ ሲለማ ጥሩ ነው። ማርቲን ሉተር እንደዚህ ብሏል፣ እኔ ጌታ ኢየሱስ ነገ ይመጣል ቢባል ዛሬ ባህር ዛፍ ተክላለሁ ብሏል። መስራት አለብን፣ መትከል አለብን፣ ማሳበብ አለብን። ጌታ እንድንጠብቅ የሰጠን ነገር አለ። ግን አንድ ነገር እርግጠኛው ነው፣ የቱንም ያህል ይቺን ዓለም ብናስውባት ብናሳብባት አንድ ቀን ትጠፋለች። ምንም ብታረጉት ይሄንን እርግጠኛ መሆን አለብን። ሺህ ጊዜ ብናሻሽለው ብንበይደው በሲሚንቶ ይሁን ኮንክሪት በሆነ ነገር ብንሰራው አንድ ቀን በእሳት ይበላል። አይቀር ሄዳችሁ ቁጭ ብላችሁ። ለዚህ ነው ደቀ መዝሙር በጌታው ትምህርት መሰረት ዘመኑን ምልክቶቹን በደንብ የሚያይ ነው። የተሰጠውን እየሰራ ግን እየገባው እየተረዳ እያወቀ ዘላለማችን እኮ እዚህ አይደለም አይደለም። እኛ ይሄንን ወንጌል ሲነግሩን ያስተማሩን ሰዎች ዛሬም እናንተ መስማት አለባችሁ፣ ፍጻሜያችን ኢትዮጵያ አይደለም፣ በፍጹም አይደለም፣ አውሮፓም አይደለም፣ አሜሪካም አይደለም፣ ዱባይም አይደለም። የእኛ ፍጻሜ የእግዚአብሔር መንግስት ነው። ሃሌሉያ! እኛ መንግስት አለን። ለዚህ ነው የነገራቸው። አየኸው ብለው ሲሉት ምንድን ነው ይሄ? ድንጋይ በድንጋይ ላይ ይፈርሳል። ያስገደለው እኮ ይሄ ቃል ነው ኢየሱስን። አሁንም እኛ ይህን ስትናገር እኮ ትሞታላችሁ። የምን ትጠፋላችሁ? እናንተ ጥፉ እንጂ ይልሃል። ነገ ተነስቶ አንተ ትጠፋለህ እንጂ ይልሃል። አይቀርም ግን ይህንን ወንጌል እየሰበክን እንሞታለን። ምንድን ነው የሚሆኑ ታዲያ? ምንድን ነው ስራዬ? ይኸውልህ ደቀ መዝሙር ክርስቶስ የሰጠው ተልእኮ አለ። አሁን እኛ ተልእኮ አለን። ይሄ ከገባን ተከታዮች ከሆንን ማንነቱ ከገባን ማገልገል እንዳለብን ከገባን ዘመናችንን እንድናይ ጌታ ከፈቀደ በእኔና በእናንተ እጅ ውስጥ የገባ ተልእኮ አለ። እሷን ተልእኮ ነግሬያችሁ ነው የሚጨርሸው። ምዕራፍ 16 ላይ ያለውን ቃል አንብቤ ጨርሻለሁ። ምዕራፍ 16 እንዲህ ይላል። ይሄ ሞተበት የተነሳበት ቦታ ነው። ደቀ መዛሙርቱ ተነሳ የሚለው ነገር ጭቅጭቅ ፈጠረ። ከዛ አረጋገጡ እና ከቁጥር 8 ቀጥሎ ያለችዋን ቃል ተመልከቷት። እንደዚህ ይላል፣ እነርሱም ያዘዛቸውን ሁሉ ለጴጥሮስና ከእነርሱ ጋር ላሉት ባጭሩ ተናገሩ ይላል። ከዛ በኋላ ብሎ ምንድን ነው የሚለው? መጽሐፍ ቅዱስ ያዛችሁ እስቲ ኢየሱስ ራሱ በሉ። ቸርች አይደለችም፣ ኢየሱስ ራሱ። ሃሌሉያ! ፓስተር አይደለም፣ ሐዋርያ ነብዩ አይደለም፣ ኢየሱስ ራሱ። ይኸውልህ ዛሬ የሚናገር ኢየሱስ ራሱ ነው። እኔ የማወራው ኢየሱስ ራሱ የተናገረው ነው። ራሱ የሃይማኖት መሪ አይደለም፣ የፖለቲካ መሪ አይደለም። ኢየሱስ ራሱ ለዘላለም ደህንነት የሆነውን የማይለወጠውን ቅዱሱን ወንጌል ከፀሐይ መውጫ እስከ መጥለቂያዋ ድረስ በእጃቸው ላከው ይላል። ሃሌሉያ! ደቀ መዝሙር ተልእኮ አለው። ምንድን ነው ተልእኮ? ይኸውልህ ሃይማኖት ሳይሆን የሚገርም ነገር እኮ ነው ማርቆስ የሚናገረው። ይሄ ኢየሱስ ለዘላለም ድነት የሚሆነውን ወንጌል ለዘላለም ያድናል፣ ከፍርድ ያድናል፣ ከእግዚአብሔር ቁጣ ያድናል፣ ከሞት ከኃጢአት ከአጋንንት ሥራ ያድናል። ለኢትዮጵያ የሚያስፈልጋት ወንጌል ነው። ለኢትዮጵያ ሕዝብ የሚያስፈልገው ወንጌል ነው። ይሄ ወንጌል እኔና እናንተ እጅ ውስጥ ገባ። ተልእኮ አለ። የማን ነህ? የኢየሱስ ነኝ። ማን ነው የምትከተለው? ኢየሱስን። ታውቀዋለህ? አውቀዋለሁ። የቱ ነው ኢየሱስ? በወጀቡም በአውሎ ንፋሱም ላይ መንገድ ያለው ኢየሱስ።
መስቀል ተሸክመ ተከተለኝ አለ ኢየሱስ። የዚህን ዓለም ፍጻሜ የነገረኝ ኢየሱስ፣ እንዳገለግል የጠራኝ ኢየሱስ የዘላለም ድነት ወንጌል በእጅ ላይ አስቀምጧል። ይሄንን ወንጌል ለሰዎች ሁሉ እናገራለሁ። ዛሬም ኢየሱስ ያድናል። ይህንን የዘላለም ድነት የሆነውን የማይለወጥ ይለውጠናል እንጂ ወንጌል አይለወጥም፣ አይሻሻልም። ስጨርስ እንደዚህ ብያችሁ ነው የምጨርሰው። ይህንን ወንጌል ልናሻሽለው አንሞክር፣ በፍጹም አይሻሻልም። ወንጌል አይሻሻልም፣ ወንጌል አይለወጥም፣ አይቀየጥም። ቅይጥ ለእህል ነው የሚጠቅመው፣ ወንጌል አይቀየጥም፣ ንጹህ ነው። ኢየሱስን አንደባልቀውም ከምንም ነገር ጋር። ብቻውን ንጉሥ ነው። ብቻውን ጌታ ነው። ብቻውን አምላክ ነው። ብቻውን ያድናል። ይሄ የማይለወጥ ነው። በአገር ፖለቲካ አይለወጥም። በምንም መንገድ በባህል አይለወጥም። ወንጌል ይለውጣል፣ አይለወጥም። እዚህ ይህንን የዘላለም ወንጌል በእጃችን ልኮታል። አንቺ እጅ ላይ መድኃኒት አለ፣ አንተ እጅ ላይ መድኃኒት አለ። ይህም መድኃኒት ለሁሉ ሰው እንሰጠዋለን። ስለዚህ ስጀምር ያልኳችሁ ይህንን ነው። የክርስቶስ ደቀ መዝሙር መገለጫዎች፣ ማንነቱን በውል የተገነዘቡ፣ ክርስቶስን ለማገልገል መከራ ለመቀበል የቆረጡ፣ በእግዚአብሔር ሥራ ውስጥ ዋጋ ከፍለው ለማገልገል የወሰኑ፣ ሌሎችን በወንድማማችነት መንፈስ የሚመለከቱ፣ የዘመኑን ምልክቶች በማስተዋል እያዩ የሚመላለሱ፣ የተሰጣቸውን ተልዕኮ በትጋት እግዚአብሔር የስንፍናን ቀንበር ከላያችን ላይ ይስበርልን። ይህንን ወንጌል ይዘን በዚህ ከተማ ላይ የምንወጣበት ዘመን ጌታ ያደርግልን። አጭር ጸሎት ጸልያለሁ።